ሰላም ጤና ይስጥልኝ ተመልካቾቼ እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት እንጀራ የጤፍ እንጀራ ነው። በጣም በፍጥነት ብዙ ጊዜ ሳይፈጅ በቀላል መንገድ እንዴት ማዘጋጀት እንደምንችል ነው። ድንገት ሳናቦካ ረስተን ወይንም ደግሞ ድንገት ሲያምረን እንጀራ ልንሰራው የምንችል ነው። አብራችሁን ቆዩ። እሺ ወደ አሰራሩ ስንገባ ጎድጓዳ ሳህን ላይ ሙቅ ውሃ እናደርጋለን። መጀመሪያ ከዛ እርሾአችን ፍሪጅ ውስጥ ከሆነ የቆየው እሱን ለ10 ደቂቃ ነክረን እናቆየዋለን። ከዛ የማቡኪያ ሳህናችን ላይ ከ10 ደቂቃ በኋላ እርሾን እንገለብጣለን። ሁለት ኩባያ የጤፍ ዱቄት፣ አንድ ሻይ ማንኪያ ቤኪንግ ፓውደር፣ ግማሽ የሻይ ማንኪያ የአብሽ ተቆልቶ የተፈጨ የአብሽ ዱቄት። አሁን በእጃችን ወይ ማሽን ካለን ደግሞ በማሽን በደንብ አድርገን እንመታዋለን። መጀመሪያ ላይ እርሾውን ውሃ ውስጥ 10 ደቂቃ ያቆየንበት ምክንያት ፍሪጅ ውስጥ ከቆየ ነው። የዚህ ቪዲዮ ዓላማ ሳናቦካ ከረሳን ድንገት እንጀራ ሲያምረን ቅድም እንደተናገርኩት ወይ ደግሞ አካባቢያችን መግዛት ማንችል ከሆነ በቀላል መንገድ እንደዚህ መስራት እንችላለን እና ብዙ ጊዜ ማንጋግር ከሆነ ፍሪጅ ውስጥ ነው መቀመጥ ያለበት እርሾ እና ከማብኳታችን በፊት እርሾ ደጅ አውጥተን ማሳደር አለብን፣ ሩም ቴምፕሬቸር እንዲሰራ ማለት ነው። አለበለዚያ አክቲቭ አይሆንም እርሾና አይሰራም። ስለዚህ ፍሪጅ ውስጥ ሲቆይ ያው እርሾ ፈንገስ አይደለ እንትን ይላል፣ ስሎ ዳውን ያደርጋልና አክቲቭ እንዲሆን ነው ሙቅ ውሃ ውስጥ ነክረን የምናቆየው። ውሃ እዚህ ጋር የምንጨምረው ውሃ ሙቀቱ 45 ዲግሪ ሴንቲግሬድ ወይም ደግሞ 113 አካባቢ በፋራናይት መሆን አለበት። በጣም ሳያቃጥል ማለት ነው። እና በምንፈልገው መጠን አቅጥነን፣ በጣም አይቅጠን ሊጡ። ብዙ ጊዜ ሊጥ ከሚቀጥን እንደዚህ ስንጋግር እጃችንን ከፍ አድርገን እንዲሳሳ ማድረግ ይሻላል እንጂ ሊጡ ሲቀጥን ቆንጆ እንጀራ አይወጣውም። ሳህናችን እንደዚህ ጠራርገን ከድነን ከ2 ሰዓት እስከ ፈለግነው ሰዓት ድረስ ማቆየት እንችላለን እና በጣም የምንቸኩል ከሆነ አትሊስት 2 ሰዓት ማቆየት አለብን እና ከ2 ሰዓት በኋላ መጋገር እንችላለን። እኔ እስከ 4 ሰዓት ነው ማቆየው። ከ4 ሰዓት በኋላ እንመለሳለን እንደገና። እሺ ከ4 ሰዓት በኋላ ነው ይሄ እንግዲህ እኔ ጋገርኩት። እንደዚህ በጣም ከላይ ኩፍ ብሏል እና አረፋ ነው በጣም። ቤኪንግ ፓውደርም ስላደረኩኝ ነውና እኔ የምመክራችሁ ምንድነው ግማሽ ማንኪያ ራሱ ይበቃል፣ የሻይ ማንኪያ ቤኪንግ ፓውደር። እንደውም ባይደረግ ብዙ እርሾ ካላችሁ ባይደረግ መርጣለሁኝ እና እንደዚህ አረፋ ይሆናል። አለፋውን ገለጥ አድርገን፣ አለበለዚያ እንጀራው አያምርም እስከነ አረፋው ከጋገር ነው እና ገለጥ አድርገን ሊጡን ብቻ ወስደን ምጣድ ካለን ከሌለን ደግሞ መጥበሻችንን አግለን መጋገር እንችላለን።
መጥበሻችንን አሁን እሳቱን ከፍ አድርገን ነው እና መስማት አለ መስማቱን ለማየት እንደዚህ ውሃ ስናረግበት ወዲያው ምጥጥ ካደረገው ቶሽ ብሎ ከጠፋ ማለት ነው ሰምቷል ማለት ነው። ይሄ እንግዲህ እንደምታዩት በጣም ቆንጆ እንጀራ ነው የወጣው። ለችግር ጊዜ ከምንገዛ ደጅ የሚሸጠው እንጀራ ምን እንደሆነ የሚጨመርበት ስለማናቅ ለጤናም ይሄ ተመራጭ ነው። ጤፍ ካለን በጤፍ ጤፍ ከሌለን ገብስም ሌላ ዱቄት መጠቀም እንችላለን። ግን ጣዕሙ እንደ 3-4 ቀን እንደተቦካው አይሆንም። እውነቱን ለመናገር ግን በጣም ቆንጆ እንጀራ ነው የወጣው። በተለይ ህፃናት ልጆች ያላችሁ ሰዎች ይሄ መንገድ በጣም ተመራጭ ነው ለልጆች። ቤኪንግ ፓውደሩን አስቀርታችሁ ማለት ነው ምንም ያልቆመጠጠ ፍሬሽ እንጀራ ነው። ሁል ጊዜም ለአዋቂዎች አብኩታችሁ በደንብ ብትጋግሩም ለልጆች ግን ይሄ በጣም ተመራጭ ነው። ምጣድ ላላችሁ ሰዎች ይሄ እንጀራ በምጣድም በጣም ቆንጆ ነው ሆኖ የሚወጣው። ግን እንደዚህ ላስቸኳይ ለአንድ ለ2-3 እንጀራ ከሆነ ቀላል ነው በመጥበሻ መጋገሩ። እና ቪዲዮውን እስከ መጨረሻ ድረስ ይዩት። እኔ የጋገርኳቸው እንጀራዎች በሙሉ እንዴት ሆነው እንደወጡልኝ አሳያችኋለሁኝ። በተረፈ ይሄ ቪዲዮ ጠቅሟችኋል ብዬ አስባለሁኝ። ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉ። አዳዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ሌሎች ቪዲዮዎችም ከዚህ በፊት የሰራኋቸው አሉ የጤፍ እንጀራ፣ የስንዴ፣ የገብስ እና ቻናል ላይ ገብታችሁ መመልከት ትችላላችሁ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ